ስም በተመለከተ እኔ ቅር ያለኝ ነገር አለው ምክንያቱም በየትኛው ዓለም አንድ ሰው ስሙ ሲጠየቅ የስሙን ምክንያት ይናገራል ምንም ይሄ ክፋት የለውም ምንም ችግርም የለውም እኛ የጠየቅንበት እኮ ምክንያት አለን ስም ፋይል ላይ ነው የሚመዘገበው ስለዚህ ያየው ሰው ላይ ግራ ማጋባት የለበትም ለምሳሌ እኔን አንዳንድ ሰው ሶፊ ማለት ምን ማለት ነው ብሎ ይጠይቀኛል ሶፊ ሰፊን ወይም ሰፊኒያስ ሚለው ስም የሰፈር ስሜ የቤት ስሜ ይወጣልኝ ስም ነው በእናትና በአባቴ ይወጣልኝ ስም ነው ሱልጣንም በእናትና በአባቴ ይወጣልኝ ስም ነው ከብቷል እኔ ግን የኔ ፌቨራይት የሆነውን ሰፊኒያስ ሚለው ሲቆላመስ ሶፊ ነው የሚለው ሰው ስለዚህ አንን ለሰው አስረዳለሁ በዚህ አጋጣሚም ለማስረዳት ነው ኤም ስትል ኤም ምንድነው የሚለው ነገር በታስረዳ ያንተ ምናልባት ፕራይቬሲ ሊሆን ይችላል እዛ ውስጥ ልገባ አልፈልግም ግን ፕራይቬሲ ቢሆንም አንድ ሰው ስሙ ሲጠየቅ የትኛው ቦታ ላይ የስሙን ትርጉም መናገር አለበት አይደል እንዴ ይሄ ምንም የሚያሳፍር ነገር አይደለም ከዛ በተረፈ ሙያዊ ነገሩ የዘፈን ምርጫ በመክንያት የተመረጠ ነው እሱን ወድጄዋለሁ ጥሩ ነው የከተልከው ነገር 100% አልወደድኩትም ልክ አይደለም የከተልከው ነገር መጀመሪያ የኦሪጅናል ዘፋኙን እንደጀመርከው በዛው ብቻርሰው ጥሩ ነው ያው ፊሊንጉን የራሴን ፊሊንግ ትንሽ ለመጨመር በሚል ጥሩ አኔ ደሞ ቢሆንም ችግር የለም አይ ቢሆንም ካንተንትን ጋር የሚሄድ አይደለም ከሬጅ ጋር በጣም እንደሚችል አሳይቶ ዝም ብሎ እንደዚህ የሚወጣ ነገር አሁን እሱ ሃይ ፒች ነገር ነው ያሳየን እሱን ማሳየት ነው ፒቺ ነው ምናምን ሲሰማ ለጆሬ ነው ሰሩን ስሜቱን ምናምን ለመግለጽ ነው ትንሽ የጨመርኩት ወደ ላይ ግዴለም የኔ የግሌ ስሜት ነው ያንተ ድምጽ ቤዝ ሆኖ ስትናገርም ይሄ ደስ ቢል ይሄ ፉል የሆነ ሙሉ ቶን አለው ስለዚህ የመረጥከው ዘፈን ፐርፌክት ነው በምክንያት ነው የመረጥከው ወድጄዋለሁ ከዚህ በላይ ዘፈኑን የሚፈልገው ነገር የለም እሱን እሱን ወድጄዋለሁ ግን ይሄ ቅጥያ ነገሮችና ቀድም የተነገሩት ነገሮች ይታሰብበት እሺ ብዙ ነገሮች ተብለዋል ግን አንድ ነገር ስትናገር እንደዚህ መመላለሱ አንደኛ ያንተን የውስጥ ባህሪን ያሳያል በሰፈርም ይሁን በቤተሰብም ይሁን በምን ይሁን የምትመላለሰው መልስ ያንተን ማንነትን ፍንትው አድርጎ የሚያሳይ ነው ለምን እኛላ አነጋጋሪ አይደለም ለማጣይቁንም ያስፈልግም ነበር አንተ ሙያዊ ችሎታን ያለህን ማቅረብ ነው ስለዚህ እነዚህ ነገሮች በታረጋቸው ጥሩ ነው ሙያ አስተያየቱ የተሰጠውን ጋራለሁኝ እነዚህ ነገሮች ይስተካከሉ በደንብ አሁን የተነገሩ ነገሮች አሉት ቅኝት አጠባበቅ ላይ ምናምን በደንብ እሱን አስተካክለ ኢቨን ሌሎች ለውጦች አሁን ለምሳሌ የሚቀጥለው ላይ የጅህም ያቀራረብህም የምናምን እስቲ በምን ያህል ተቀይሯል የሚለውን ነገር ብናይ ጥሩ ነው እሱም ግን ድምጻም ደሞ ቆንጆ ድምጽ ነው ያለ ምንም ጥርጥር የለውም እሱ ስለዚህ ዛሬ በድምር ውጤት ብቻ ልብረጭ ለዚህ እንድትለወጠኝ ነው ለሶኬቱሪ ኮፊያ ነው ባለቤቶቹ ስለሞቱ ምን ቤቱ ቀምጣ ምን አረጋለሁ እዚህ ልብስ ብዬ ነው በምን ትልጠኛለ በሞቱ ዘፈን አለ እንደ ዩዝ ኦፍ ዘፈን ምን አረግልኛለ አሁን ለምን ዘፈን አሁን ለዚህ ምን ለዚህ ሞቱ ዘፈን ለዚህ ኩባያ ነው እንዴ ታሪክ የምትቀይረው እኔ ካን ታሪክ እኮ ነው የምንሰጠው ምን ለዋወጠ እኮ ለታሪክ ነው ታሪክ ስንለዋወጥ በመንገብ ዘፈን ነው እንዴ ምን ለዋወጠ ተፋ ለዚህ ኩባያ ነው እንዴ ምን ለዋወጠ ሌላ ደና ነገር አምጣስቲ እኮ መብረቅ አይመት ለሶኬቱሪ ለዛኔ ሰሜን እዝ መተናል መብረቅ አይመት ያለ ይሄን አርጎ እኮ ነው ይሄን ታሪክ እኮ ነው ታሪክ ስንለዋወጥ ታሪክ አጣቅም እንዴ አጣቅም ዋይ ለካ ታሪክ ትምህርት ታሪክ የላትም ኢትዮጵያ ብሎ ነበር ዋይ ለካ ስለ ታሪክ አልተረዳቸው ማለት ነው እነት ነው እነት ነው በቃ ግን ቢሆንም ደና ነገር ለውጥ እስቲ አሁን ለሌሎች ነገስታት ቢሆን እኮ ለወርቁ ልቀይራቸው ለምን አምን ልቀይራቸው ትላል አሁን ለዚህ በመንጸፍ ተፈጥላለ ለኩባያት ለወጮክ ትላል እንዴ ዶፋር እንዴ ይዞዝፈ መዞዝፈ ይዞዝፈ እስቲ ሌላ አቃ ካላጣ እስቲ አምጣ ብርጭቆ አያስ ምን አረጋል ብርጭቆ እኛ ምን ተጣጣው ምን ቻጣ እስቲ ሌላ ነገር እስቲ ዋይ ምን ነው ነገር ደረ ይረባ ነገር የለም እንዴ ከዚህ ውጪ ከመዘዘፊያ ውጪ ሌላ የምትቀይረኝ ነገር ይሄ እኮ ቁርስ ነው ምን ላወጡ ታሪክ እኮ እየተቀየረ ታሪክ ነው ምን ቀያየረው እኮ ለኔና ላንተ አሁን አንተ ታሪክ ነው ይዞ የምትሄደው ነገር ታሪክ ትምርት ቤት የለም ታሪክ ትምርት የለም ታሪክ የለም ብለናል ዋይ ግን በቃ ቶ ቶ በቃ ቶ ለዚህ ለመሰለው ቁርስ በመዘዘፊያ ሊቀይር ይላል በቃ ቡስቂት ብቻ ነው በቃ ቡስቂት ብቻ ለዚህ ለአብይ አህመድ ብትል ሰውዬ ሰላም ወዳድ ነው ጆፍ ቁርስ አሁን ትላላችሁ ምንም ሰላም ወዳድ አይደለም እንስማማ ተባባልን እሺ አልክት እንደራደር ተባባልን እሺ አልክት በቃ ተረጋግተን ቁጭ ብለን ደና ነገር በልቼ ደና ነገር ጠጥቼ በቃ አሁን ሰላም ልርድ ነው እንነጋገር አለ ምንድነው የምትፈልጉት አለ ወ ለነማ ለደብረ ጽዮን ጠቅላይ ሚኒስትር ይሁን ለኔ ደግሞ ምክትል ልሁን
ሌላኛ ምን ምን ፈልገው ነገር የለም ለጌታቸው ረዳ ደሞ ለኢታ ማጆር ሹም አርገው ለዚህ ለጥራሃይሎች ዋና ኢታ ማጆር ጌታቸው ረዳ አርገው ለኛ ምን ምን ፈልገው ነገር የለም ሞከተሉ ደሞ ጻድቃን አርገው በቃ ከዛ በኋላ ሰላም ይወርዳል ሰላም ይወርዳል ለዚህ ለድሮን የመታቸው ታንኮቹ ደሞ ትጎዛልና ሌላ ነገር ካንተ ምን አንፈልግም ለዚህ ለድሮን ነው ለላንተ የነብር አይነት ድሮን ለኛም ትገዛልናል ከዛ በኋላ ሰላም ነው ፍቅር ነው በቃ ለዚህ ለማን ነው ለማህሙድ አህመድ ዘፈን ሰላም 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 አባ ጎርዙር ያሁሉ ያለን በቃ በፍቅር እንኖራለን አልክት ይሄማ አይሆንም እንዴት አይሆንም ሰላም አትፈልግም እንዴ አልክት ሰላም እፈልጋለሁ ግን በዚህ መልኩ አይደለም እናንተ ምትጠይቁት ጥያቄ አግባብነት የለውም በቃ እንደዛ ከሆነማ እኔም በቃ ከዚህ በቃ ምንም ንግግር የለኝም ካንተ ጋር አልኩና ለዚህ ያጠገበት ተቀመጠው እስኪ ነበር ለሱ ጥልጥ አርክኝና በቃ ጦረበዘን ጓ ሳረቅ አንተ ሪፐብሊካን ጋርድ ጎል ማት ሳረገኝ አአ ሉላ ነገር ሳይመጣ ቢጆ ለዚህ ለግብዳ ሪፐብሊካን ጋር ጎል ማት ሳደርገኝ ዋይ ውስኪን ተረጋግቼ በፍቅር ቁጭ አርክኝና በቃ ለዚህ ሰውዬ ሰላም አይፈልግም ማለት ነው ሰላም ወድ ፈላጊ ሰው እንደዚህ አይደለም ብዬ ጥይወጣላችኋለሁ አትጎትተኝ ሰውዬ የሰው ምን እናገራለሁ ብለ ሰው ሰውነቴን አትጎትተኝ በደንብ ልንገሮት ብዬ ነው ከዛ የለበስኩትን የጥለት ልብስ ሊነጥቁኝ መንጨቅ መንጨቅ በቃ ሰማሁ ወንዶቹም ሴቶቹም አዎ ወንዶቹም ሴቶች በተለይ ሴቶቹ ይበዛሉ መንጨቅ እኮ ጥልፉን ቀሚስ የኔ የትዬ ዝናሽ ነው የለበስኩ አሉ አይ አላወቁትም በጣም አላወቁትም ግን ለብሰህ ስትሄድ ሴቶቹም ወንዶቹም ተላይ ተላይ ወጭቁታል መንጨቅ በሰው ኑሮ የሚቀኑት ሰላቢ ናቸው በሰው ኑሮ የሚቀኑት ሰላቢ ናቸው እኔ ብላ ካለ ከዛ መንጨቅ መንጨቅ አሁንም መንጨቅ እሱ አሁንም መንጨቅ ስማ ቆይ አልጨረስኩም ሰማው ልብስ ልኝ ስለሆነ ነው እሺ ማማዝና ትወደዋለህ ያው ማስተር መጣመ ላንተ ድጋፍ መጣመ ነው ኑ ችግር አይዞ ብሎ እንጂ ተስፋ የሚሰጥ ነው አረ እሱ መኪና ያስተባበረ ሊያስገዛልኝ ነው እሺ ዮኒ ማኛ ይባላል እሺ ስሙ ማን ይባላል ስሙ ማን ይባላል ዮኒ ማኛ እስቲ በሉ ይርማን አያዝልኝ ስሙ እንደው ማያዝ አቀስ ብለው ዮኒ በሉ ዮኒ ማኛ ጆኒ ጆኒም እኮ ስም ነው አዎ ዮኒ ጆኒ ስም ነው አይደል ቀቀቀ ዮኒ ይበሉ ጆኒ ዮ ዮኒ ይበሉ ጎበዝ ማማዘ ጆኒ በቃ ጆኒ ይበሉ ጆኒ ማኛ ጆኒ አዎ ጆኒ ማኛ አሽሩካ ምን አይነት ስም ነው ትግሪ ነው ጉራጊ ኦሮሞ እኔ አላቅም ምን እንደሆነ አላቅም ብቻ ስሙ አሽሩካ ነው ስሙ አትሩካ አይ ተፈቶ አፍላይ አይ ግሪ አበሉ አበሉ ሹ ጉን ያፈን ከፍታኒ ገሬ ባባት ይሄንን ያሸከው ነው ጥቁር ነገር አለ ወጥ ቆይ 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 ማማዝናሽ አበሉ ከእንደገና ለስሙ ልንገሩት ሹ ሹ ወሎ ሹ ጎናው ጎናው ጎ ምን ያያያዝም የምን ሀገር ስም ነው ይሄ እማማዝናሽዬ ወይ የሆነ ልጅ ዛሬ ልደቴ ነው መርቆኝ ያለሽ ነው ወይ መመረቅ እኮ ዝም ብሎ መንገድ የሚሄደውን ሁሉ አይደለም የሚመረቀው ይምናቀን አይ ሁሌ ታዩታለች በዚህ በቴሌቪዥን የራሱ ምን ሰጣይ ምን አርጋል ነው ማለት ታንዲያ በላ ታንዲያ ምን አርጋል ምን ሰጣይ ነው መመርቃት ሰምተሻል ተመርቀሻል አንቺ ሻት ወጣ
ey fetari. ምን አርጋልኝ ነው መመርቃት? ምን አርጋልኝ ነው? ምን ሰጣይ ነው መመርቃት? እማማ ዝናሽ እንደዚህ አይባልም። ፈንድያ አይባልም። አይባልም።